ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች እንዲሁም ቤተሰቦች እንደምን አላችሁ? በዛሬው ዕለት እንግዲህ እንደተለመደው በጤና ጉዳይ መጥቻለሁኝ። ጭንቀትን ተከትለው የሚመጡ በሽታዎች ወይም የጤና ችግሮች ምንድናቸው የሚሉትና እንዲሁም ደግሞ አንዳንዴ ዝም ብሎ የድካም ስሜት ይሰማናልና ያም ከምንድን ነው የሚመጣው የሚለውን እናያለን ማለት ነው። አብራችሁን ቆዩ። እንዲሁም ሼር፣ ላይክ፣ ሰብስክራይብ ማድረግ እንዳትረሱ። ወደ ዋናው ጉዳይ አልፋለሁ ማለት ነው። ያልተለመደ የድካም ስሜት በሚሰማን ጊዜ የሰው ልጅ በዕለት ተዕለት ሕይወቱ ሰውነቱ በስራ እንዲሁም በህመም ምክንያት የድካም ስሜትና መዛል ሊያጋጥመው ይችላል። ሆኖም ባልተለመደ አይነት ሁኔታ ግን ከቀን ወደ ቀን በስራ እንኳን ባይሆን በእረፍት ጊዜ ጨምሮ ሰውነት ከልክ ያለፈ የድካምና አቅም የማነስ ሁኔታ ሲያጋጥመን ቆም ብለን ማስተዋል ይገባናል። ከዚህም በታች በአጭሩ እንደሚከተሉት አቀርበዋለሁ። መንስኤው ምን ሊሆን ይችላል የሚሉትን ስንመለከት፣ ጤናማ ያልሆነ የአኗኗር ዘይቤ የድካምን ስሜት ልናስተናግድ እንችላለን ማለት ነው። ደባል ሱሶች፣ ለምሳሌ የአልኮል መጠጦች፣ ጫትና ሲጋራ መጠቀም፣ እነዚህ እንግዲህ የድካምን ስሜት ሊያመጡብን ይችላሉ። ከልክ በላይ የሰውነት እንቅስቃሴ ማድረግ፣ ይሄም እንደዛው የድካም ስሜትን ሊያመጣብን ይችላል። የአካል ብቃት እንቅስቃሴ አለማድረግ፣ በቂ የእንቅልፍ ሰዓት አለመኖር፣ እንዲሁም ደግሞ ጤናማ ያልሆነ የአመጋገብ ስርዓት መከተል፣ እነዚህ እንግዲህ የድካም ስሜትን ሊያስከትሉብን ከሚችሉ የድካም ስሜትን በአጭሩ ይሄንን ይመስላል ማለት ነው። እንዲሁም የድካም ስሜትን ሊያስከትሉ የሚችሉ የጤና እክሎች መካከል ጥቂቶቹን ለማለት እወዳለሁ። የደም ማነስ፣ የጉበት ስራ መዳከም፣ ጭንቀት፣ ካንሰር፣ የኩላሊት በሽታ፣ የስኳር በሽታ፣ የደም ግፊት፣ የመተንፈሻ አካል ችግር፣ ከልክ ያለፈ ውፍረት፣ እነዚህ እንግዲህ ዋነኞቹ ብለን ያስቀመጥናቸው ናቸው ማለት ነው። ወደ ሕክምናስ መቼ ነው መሄድ ያለብን የሚለውን ስናይ፣ የትንፋሽ ማጠር የሚከሰት ከሆነ እንዲሁም ደግሞ የማዞር ስሜት ራሳችንን የሚያዞረን ከሆነ ወደ ሕክምና መሄድ ይኖርብናል። የክብደታችን የሚቀንስ ከሆነ እንዲሁም ደግሞ ደረት አካባቢ ህመም ካለ፣ የሽንት መጠን የሚቀንስ ከሆነ፣ እነዚህ እንግዲህ እንደዚህ አይነት ምልክቶች ካየን ፈጥነን ወደ ህክምና ልንሄድ ይገባናል ማለት ነው። እንዲሁም ደግሞ የድካም ስሜትን በቤታችን ውስጥ እንዴት ልናክም እንችላለን የሚለውን ስንመለከት፣ ጤናማ የሆነ የአመጋገብ ስርዓት መከተል አስፈላጊ ነው። ቁርስን በአግባቡ መመገብ እንዲሁም ደግሞ አብዛኛውን ጊዜ አትክልትና ፍራፍሬን ብንመገብ ጥሩ ተመራጭ ነው። ቅባት የሚበዛባቸውን ምግቦች መቀነስ ይኖርብናል። በፋብሪካ የተቀነባበሩ ምግቦችን አለማዘውተርም ይመከራል። እንዲሁም በምግብ ውስጥ የስኳርና የጨው መጠንን መቀነስ፣ እነዚህ እንግዲህ የድካም ስሜትን በቤታችን ውስጥ ማከም የምንችላቸው ተግባሮች ናቸው። በቂ ፈሳሽ በአግባቡ መውሰድ፣ በቀን ከ8 እስከ 12 ብርጭቆ ንጹህ ውሃ መጠጣት ይኖርብናል። እንዲሁም ደግሞ ቡና፣ ሻይ አዘውትረን አለመጠቀም፣ የአልኮል መጠጦችን መቀነስ ቢቻል አለመጠቀም ጥሩ ነው። የአካል ብቃት እንቅስቃሴ ማድረግ፣ በየቀኑ ለ30 ደቂቃ ያህል የአካል ብቃት እንቅስቃሴ ብናደርግ ጥሩ በጤናችን ላይ መልካም የሆነ ውጤት እናያለን ማለት ነው። ጤናማ የእንቅልፍ ሰዓት መኖር፣ ሁልጊዜ በተመሳሳይ ሰዓት መተኛት ልምድ ማድረግ ይኖርብናል። ደባል ሱሶችን ማስወገድ፣ እንዲሁም የደም ስኳር መጠን በየጊዜው መቆጣጠር፣ እንዲሁም ደግሞ ጭንቀትን ማስወገድ ይመከራል ማለት ነው። እነዚህ እንግዲህ እስካሁን የጠቀስኳቸው ማለት ነው በቤታችን ውስጥ ማከም የምንችላቸው ናቸው። የዚህ አይነትም ስሜት ከተሰማን ወደ ሕክምና ተቋም መሄድ ይኖርብናል። እንዲሁም ደግሞ ጭንቀትን ተከትሎ የሚመጡ
የጤና እክሎችንም እናያለን ማለት ነው። ጭንቀት ራሱ ህመም ሊያስከትል ይችላል። ጥናቶች ከጭንቀት ጋር የተያያዙ ብዙ የጤና ችግሮችን አግኝተዋል። ጭንቀት እንደ ውፍረት፣ የልብ ህመም፣ የአልዛይመር ህመም፣ የስኳር ህመም፣ ድባቴ፣ የጨጓራ ህመም እና አስም ያሉ ሁኔታዎችን የሚያባብስ ወይም የሚከሰት ችግር መሆኑን ያሳያሉ ማለት ነው። እንዲሁም ደግሞ የልብ ህመም ለምን እንደሆነ በትክክል ባይታወቅም ጭንቀት የልብ ምትንና የደም ፍሰትን በቀጥታ ሊጨምር ይችላል እና ኮሌስትሮልና ትራይግሊሰራይድስ ወደ ደም ውስጥ እንዲለቁ ያደርጋል። በተጨማሪም ጭንቀት ከማጨስ ወይም ከመጠን ያለፈ ውፍረት ጋር ተያይዞ ለልብ ህመም ተጋላጭነትን ይጨምራል ማለት ነው። አስም ብዙ ጥናቶች እንደሚያሳዩት ጭንቀት የአስም በሽታን ሊያባብስ ይችላል። ከመጠን ያለፈ ውፍረት፣ በሆድ ውስጥ ያለው ከመጠን ያለፈ ስብ፣ ከእግር ወይም ዳሌ ላይ ካለው ስብ ይልቅ ለጤና ጠንቅ የሚያደርግ ነው። በሚያሳዝን ሁኔታ ከፍተኛ ጭንቀት ያለባቸው ሰዎች በሆዳቸው አካባቢ የስብ መከማቸት ያጋጥማቸዋል። ጭንቀት የኮሌስትሮል ሆርሞን እንዲጨምር ያደርጋል። ይህ ደግሞ በሆድ ውስጥ የተቀመጠውን የስብ መጠንን ይጨምራል ማለት ነው። የስኳር ህመም፣ ጭንቀት የስኳር ህመምን በሁለት መንገድ ሊያባብሰው ይችላል። አንደኛው እንደ ጤናማ ያልሆነ አመጋገብ እና ከመጠን በላይ መጠጣትን ለመሳሰሉት መጥፎ ባህሪያትን የመጋለጥ እድልን ይጨምራል ማለት ነው። ሁለተኛው ጭንቀት በቀጥታ አይነት ሁለት የስኳር ህመም ያለባቸውን ሰዎች በደም ውስጥ ያለውን የስኳር መጠን ከፍ ሊያደርግ ይችላል። ራስ ምታት፣ ጭንቀት ለራስ ምታት ከሚያጋልጡ በጣም ከተለመዱት ቀስቃሽ ሁኔታዎች አንዱ ነው። ድባርቴና ስጋት፣ በቅርብ ጊዜ ከተደረጉ ጥናቶች አንድ ጥናት እንዳመለከተው ከስራቸው ጋር በተያያዘ ውጥረት ያጋጠማቸው ሰዎች ዝቅተኛ ጭንቀት ካለባቸው ሰዎች ይልቅ ለድብርት የመጋለጥ እድላቸው ከፍ ያለ ነው። የጨጓራ ችግር፣ ጭንቀት የጨጓራ ቁስለት አያመጣም። ይሁን እንጂ የጨጓራ ህመምንና ስር የሰደደ ቃር ሊያባብስ ይችላል። የመርሳት በሽታ፣ አንድ የእንስሳት ጥናት እንደሚያሳየው ጭንቀት የአልዛይመር በሽታ ሊያባብሰው ስለሚችል የአንጎል ቁስሎቹ በፍጥነት እንዲፈጠሩ ያደርጋል። አንዳንድ ተመራማሪዎች ጭንቀትን መቀነስ የበሽታውን እድገት የመቀነስ አቅም እንዳለው ይገምታሉ ማለት ነው። እርጅናን ያፋጥናል። ጭንቀት በእድሜ ላይ ተጽዕኖ እንደሚያሳድር የሚያሳይ አንድ ጥናት በከፍተኛ ጭንቀት ውስጥ የነበሩት እናቶች ማለትም ስር የሰደደ የታመመ ልጅን ሲንከባከቡ የሚውሉ እና በአንጻሩ ከሌላቸው እናቶች ጋር ያለውን ዲኤንኤን አወዳድሮ ነበር። ተመራማሪዎች የተወሰነው የክሮሞሶም ክልል የተፋጠነ የእርጅና ውጤት እንደሚያሳይ ደርሰውበታል። ጭንቀት ከእድሜ ከ9 እስከ 17 ፈጥኖ እርጅና እንዲከሰት ያደርጋል፣ ሞትን ያፋጥናል። አንድ ጥናት አረጋውያን ተንከባካቢዎችን፣ የትዳር ጓደኞቻቸውን የሚንከባከቡ በተፈጥሮ ከፍተኛ ጭንቀት ውስጥ ያሉ ሰዎችን በማጥናት የጭንቀት የጤና ችግርን ተመልክቷል። ተንከባካቢዎቹ በእድሜያቸው ተንከባካቢ ካልሆኑ ሰዎች በ63% ከፍ ያለ የሞት እድል እንዳላቸው አረጋግጧል ማለት ነው። ውድ ተመልካች አድማጮቼ ይህንን እስካሁን የቀረብኳቸውን እንደሰማችሁት ባለሙሉ ተስፋ ነኝ ይጠቅማችኋለን ብዬ ተስፋ አደርጋለሁኝ። አብዛኞቻችን ምንም ለማንጨምረው ምንም ለማንቀንሰው ነገር ጭንቀት እናበዛለን ማለት ነው። ስለዚህ ይህንን ተጓዳኝ በሽታ ወደ ራሳችን ከመጥራታችን በፊት
የምንጨነቅ ሰዎች ልብ ልንል የሚገባው ነገር ተጨንቀን ምንም የምናመጣው ነገር ስለሌለ ጭንቀትን ከኛ ማራቅ ወይም ማስወገድ ይኖርብናል ማለት ነው። ጭንቀት እነዚህን አይነት በሽታዎች የሚያስከትልብን ከሆነ ለምን እንጨነቃለን? ሁሉንም ነገር ለፈጣሪያችን በመተው መጨነቅን ማቆም ይኖርብናል ማለት ነው። እንዲሁም ደግሞ ተጨንቀን ምንም የሚፈጠር ነገር አለመኖሩን እያወቅን ራሳችንን ለሌላ በሽታ ባናጋልጥ መልካም ነው እላለሁ። ሼር ላይክ ማድረግ እንዳይረሳ፣ እንዲሁም በዛሬው ዕለት ወደ ቻናል የመጣችሁ ሰብስክራይብ ማድረግ እንዳትረሱ፣ የደውል ምልክቷንም በመጫን ኖቲፊኬሽን እንዲመጣላችሁ ማድረግ ይቻላል ማለት ነው። ለዛሬ የነበረኝ ቆይታ ይሄንን ይመስላል። ሀሳብ አስተያየት ካላችሁ ኮመንት ስር አስቀምጡ። ሀገራችንን ሰላም ያደርግልን። በሌላ ዝግጅት እስከምንገናኝ ቸርን ቆይ እያልኩኝ